ሰበር ዜና። በኮሮና ቫይረስ ስጋት በአዳማ ከተማ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን ዛሬ የኦሮሚያ ብሮድካስቲንግ ኔትወርክ አሳውቋል። በአዳማ ከተማ 3 በኮሮና ቫይረስ የተያዙ ሰዎች መገኘታቸውን ተከትሎ የከተማ ውስጥ የትራንስፖርት አገልግሎት ከዛሬ እሁድ መጋቢት 22/2012 ቀን ጀምሮ ሙሉ ለሙሉ እንዲቋረጥ መደረጉን የኦሮሚያ ኮሚኒኬሽን ቢሮ አስታውቋል። በከተማዋ ውስጥ የሚደረግ የሰዎች እንቅስቃሴም በከፊል እንዲቋረጥ መደረጉን የቢሮው ምክትል ኃላፊ አቶ ግዛቸው ገቢሳ ለኢቲቪ ገልጿል ይላል። በአዳማ ከተማ የትራንስፖርት አገልግሎት የሚሰጡ ባጃጅና ታክሲዎች ስራ እንዲያቆሙ ቢደረግም ከተማዋን አቋርጦ የሚያልፍ የትራንስፖርት አገልግሎት ግን እንደቀጠለ መሆኑን ተገልጿል። በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 19 መድረሱንና ዛሬ ቫይረሱ እንዳለባቸው ከተገለጹ 3 ሰዎች መካከል ሁለተኛና 3ኛው 2 ታማሚዎች የአንድ ቤተሰብ አባላት የሆኑ የ14 ዓመትና የ48 ዓመት የአዳማ ከተማ ነዋሪዎች መሆናቸውን የጤና ሚኒስቴር ማስታወቁን ቅድም መዘገባችን ይታወቃል። እንግዲህ ይህ የኮሮና ስጋት ከእለት ወደ እለት ከፍ ያለ መምጣቱን እየተመለከተን እንገኛለን። በህዝባችን ዘንድ በተለይ በነዋሪ ዘንድ ያለው መረጃ ያለው ግንዛቤ ምን ያህል ከፍ ያለ ነው? በዛ ላይም ደግሞ ሰው የእለት ተእለት ጥንቃቄዎችን በሚገባ ይጠይቃል ይተገብራል ወይ የሚሉ ነገሮችን በዛሬው ለት አዲስ አበባን ዞር ዞር ብለን ያናገርናቸው ግለሰቦች አሉ። ከነሱ ደግሞ የጠየቅናቸውን በኮሮና ጉዳይ ላይ ሊያውቁ ይገባቸዋል ብለን ያሰብናቸውን ጥያቄዎች እና መልሶቻቸውን እንድትከታተሉ እንጋብዛለን። ይህ ነገር እንግዲህ የከፋ ስለመጣ ግንዛቤ ከፍ እንዲል የሚያስፈልግበት ወቅት ላይ ነው ያለነው። ስለዚህ ይህንን ጥያቄና መልስ ተከታተሉ። መንግስታችን በጣም የሚደነቅ ነው። በጣም እናመሰግናለን መንግስታችን። አብይ ተስፋ ያለው ፈጣሪን የልጆቻችን አምላክ እሱ ይያን እሱ ይዳብሰን ያመጣው በላ አላህ ራሱ ያንሳልን ነው ማለት። የኢትዮጵያና የህዝቡ ተስፋ ያው እግዚአብሔር ነው። ከተማው ላይ ያለው ማህበረሰቡ ስለ ኮሮና የገባው መሰለኝም። አሁን አንዳንድ ቦታ ላይ ስታይ አታክል ተራ ስቴጂ መርካቶ ስቴጂ አንዳንድ ቦታ ላይ ስቴጂ በጣም ህዝቡ ተፋፍጎ ተፋፍኖ ምናምን ታክሲ ውስጥ ምናምን ስታይ ህዝቡ ገና የገባው መሰለኝም እና ሚዲያዎች እዚህ ላይ ስራ ቢሰሩ ነው ማለት። እኔ ከዚህ የበለጠ በሽታ አለ ብዬ አልገምትም። ከባድ በሽታ እንደሆነ እኔ ኤችአይቪም ተብሏል። ከኤችአይቪ የባሰ እንደሆነ ጊዜ የማይሰጥ ዘር ማንዘር የሚጨርስ በሽታ ከዚህ የበለጠ አለ ብዬ አልገምትም። ኮሮና ያው የመኪና አደጋ ያደርሳል። ይሄ ግን ኮሮና ቢገጭ አንዱ ለስ ነው። ኮሮና ግን ህዝብ ነው የሚያጠፋው። ስለዚህ ኮሮና አንድ ሰው ሊገጭ ይችላል። ኮሮና ግን ህዝብና ሀገርን ያጠፋል። አይገናኝም። እንዴ ኮሮና በሽታ ከባድ ነው። ኮሮና በሽታ በጣም ከባድ ነው። ይሄ በዓለም ደረጃ የአስጊ የሆነ ነገር ነው። ኮሮና እኮ መኪና ነው። ኮሮና ኮቪድ-19 ይባላል እና ምንም አይገናኝም ከኮሮና እና ከኮሮና ኮሮና አልሰማውም እስካሁን። ታጣቂ ብቻ ነው የሰማው። ኢትዮጵያ ውስጥ እስካሁን የሞተ ሰው በሚዲያ አልሰማንም። የሞተ እንደሌለ አቃለ። የሞተ ሰው ምንም እንደሌለ ነው ማለት። የሞተ የለም እስካሁን። በንክኪ እንደሆነ ጽዳት ባለመያዝ ትንፋሽ በማውጣት አፍና ፍንጫ በመያዝ ጆሮ በመነካካት እንደሆነ አቃለ። የሚተላለፉ ምክንያቶች በመጨባበጥ በመነካካት በመተፋፈቅ እነዚህ ነገሮችን ሰው የተሰበሰበ ቦታ ላይ በመገናኘት ባለመጣጣብ ኮሮና ይተላለፋል። ሁላችንም ራሳችን ብንጠብቅ መቆጣጠር እንችላለን። ቀላሉ ነገር ይሄ ብቻ ነው። ሌላ ነገር ምንም የለም። ማክስም አርገን ብንሄድ ባናፍር ይሄ ጥርቀቀም ወድናረክ ጥሩ ነው ለብዬ ያስባሉ። በመጨባበጥ ሁለተኛ እጅን ባለማጽዳት በመሳሳም ሲያስነጥሱ እጅን በክንድ በማድረግ ያንን ካላረጉ ወደ አንድ ግለሰብ እንደሚተላለፍ 100% እርግጠኛ ነው።
ቆሻሻ እጅ የማይታጠብ ከሆነ ያው በንጥሻ አለ የሚያስነጥስ በመጨባበጥ እና እርቀትን ባጠበቀ ሁኔታ ኢቲኤም አለ። አሁን እሱ አሁን ብረት ነክ ነው። አንዱ ኮቪድ የተያዘ ኮቪድ-19 የተያዘ ሰው ሂዶ ያን ነገር ቢነካው ካወጣ በኋላ ቢሄድ ለተወሰነ ደቂቃ ይቆያል ይባላል። ሌላ ሰውም ሂዶ ያን በተጠቀመበት ሰዓት ኮቪድ-19 ያው ይተላለፍበታል ማለት ነው። መነካካት ካለ በትንፋሽ ካወጣ ንጽህና ከሌለ ያው ነው። የትኛው ባለመነካ በማይተላለፍ ነገር ምን ይሮ ያርብለሽ ነው? ኮሮና እንዳይተላለፍ ህብረተሰቡ እጁን መታጠብ አለበት፣ ርቀቱን ጠብቆ መሄድ አለበት። ከመነካካት ከአላስፈላጊ ስብሰባዎችና እንደዚህ ሰው የተሰበሰበበት ቦታ ለመሄድ እቤት በመዋል ኮሮናን መከላከል ይቻላል። ሰው የሌለበት ቦታ እንትን ማለት ዝቅተኛ ቦታ መጠቀም እና ደግሞ ጥንቃቄ ማድረጉ ራሱ አንድ ነገር ነው። በታክሲም ስትሄጂ ተጠንቅቀሽ መሄዱ ያስፈልጋል። አለመጨባበጥ ምን ማድረግ ፈጣሪ ያመጣው ነገር ነው። ምንም ማድረግ አልችልም። ፈጣሪ ያዘዘው ነው። እሱ ማንሳልን ብለን ጸሎት ከማድረግ ሌላ እኔ ምንም ምለው ነገር የለም። ያመጣው እሱ ነው። እሱ ያንሳልን። ልጆች እናት ነኝ። ልጆቼን አደራ እንጂ ሌላ ምን እላለሁ? ልጆች አሳዳጊ ነኝ እና ለልጆቼን አደራ ከማለት ሌላ ምን እላለሁ? ለምለው ወገን ካለኝ ለወገኔ ለተረፈው ለቀሪው ወገኔ አደራ ከማለት ሌላ ምንም ምለው ነገር የለም። ባለኝ አቅሜ ያው የመጨረሻው ቀን ከሆነ የሱ ትዕዛዝ ሞት እንዳለብን እናውቀዋለን። ግን ቀድር ሆኖ ይሄንን ካመጣው ምንም ማድረግ አትች። የሱ ስራ ነው። እሱ ያንሳልን ብለን ጸሎት እናደርጋለን። እግዚአብሔር ያድርሰውና የመጨረሻ ደረጃ ቢደርስ የኛ ህዝብ የሚችለው ነገር ያለ አይመስለኝም። ግማሹ ሌላ ቦታ የሚሄድ ይመስለኛል። አክም ቤቱም ያለውን ነገር መተማመኛ ቤቱ ተደብቆ በጣም አስቸጋሪ ሁኔታ የሚፈጠር ይመስለኛል። እኛ ይህን ነገር ለማድረግ ምዕራባውያኖች ያልቻሉትን እኛ የምንችለው አይመስለንም። ግን ያ ነገር እንደነሱ ሳንሆን ህብረተሰቡ ቢጠነቀቅና አስፈላጊውን ቅድመ ዝግጅት ቢያደርግ በጣም አሪፍ ነው። ከዚህ ውጭ ደግሞ ሁሉም በየሃይማኖቱ ቢጸልይ የሚል አስተሳሰብ ነው ያለኝ። ምንም ያደርጋቸው ያው ወደ ሆስፒታል መሄድ ነው። ሌላ ምን አማራጭ አለ? ወደ እግዚአብሔር መጸለይ ነው። ሌላ ምን አለው? ንስሐት ገበያለሽ፣ ወደ እግዚአብሔር ትሄጃለሽ። በቃ የራሴን የቀን መጠበቅ ነው እንጂ ወደ ሌላ ሰው እንዳይተላለፍ ትልቅ ኃላፊነት ከውስጤ ይሰማኛል። በተቻለ አቅም ያው ጥንቃቄ እናደርጋለን። ጥንቃቄውን እያየን ነው። በየቦታው ራሱ አለ መታጠቢያ። ማንም እንደ ግለሰብ በሩ ላይ መታጠቢያ አድርጎ ነው ለሁሉም ለኃላፊውም ለተንቀሳቃሹም ሰው ይጠቀማል። እና ጥንቃቄ አድርገን እዚህ ደረጃ ከፍተኛ ደረጃ ከደረሰ ምንም ማድረግ አንችልም። አብይ ተስፋ ያለው ፈጣሪን የልጆቻችን አምላክ እሱ ይያል እሱ ይዳብሰን። ያመጣው በላ አላህ ራሱ ያንሳልን ነው ምለው። ሌላ ምንም ምለው ነገር የለኝም። የኢትዮጵያና የህዝቡ ተስፋ ያው እግዚአብሔር ነው። እግዚአብሔር ከዚህ በሽታ ይሰውረን። ግን እግዚአብሔርም እንደሚሰውረን አምናለሁ። ከተማው ላይ ያለው ማህበረሰቡ ስለ ኮሮና የገባው አልመሰለኝም። አሁን አንዳንድ ቦታ ላይ ስታይ አታክል ተራ ስቴጂ መርካቶ ስቴጂ አንዳንድ ቦታ ላይ ስቴጂ በጣም ህዝቡ ተፋፍኖ ምናምን ታክሲ ውስጥ ምናምን ስታይ ህዝቡ ገና የገባው አልመሰለኝም። እና ሚዲያዎች እዚህ ላይ ስራ ቢሰሩ ነው ምለው። ህብረተሰቡም ግን ሳይዘናጋ እግዚአብሔር አዳኝ ነው። ህብረተሰቡም ደግሞ ሳይዘናጋ የራሱን ምን አደረግኩ ብሎ ራሱን ጥያቄ ውስጥ ከቶ ከዚህ በሽታ ራሱን መከላከል አለበት። መንግስታችንም የሚያወጣው ነገሮች የወሰደው እርምጃ ምናምን መንግስታችን በጣም የሚደነቅ ነው። በጣም እናመሰግናለን መንግስታችን። ተስፋችንማ አንድና አንድ እግዚአብሔር ነው። እንግዲህ ከእግዚአብሔር በስተቀር ደግሞ እኛም ጥንቃቄ ማድረግ ነው። እግዚአብሔር ተስፋችን፣ እኔ ፈጣሪ ነው። ሌላ ተስፋ ያለን አይመስለኝም። ከተቻለ በተቻለ መጠን ያው መጠንቀቅ ከፈጣሪ ጋር እኛም መጠንቀቅ አለብን። ለሰላሙን ያመጣበት እሱ ያንሳለትና ሰላሙን ያግኝ። ፍቅርን ይስጠው፣ ሰላምን ይስጠው ላለው ህዝብ። ምን ይባላል? ሌላ ምን ትመኝለታለሽ? ይሄንን ከዚህ በላይ ደግሞ ምንም ይመጣል ብዬም አልገምትም። ይሄንን በላ አላህ ያንሳለት ነው ብዬም የምውለው። ሁሉን ነገር የጤና ባለሙያ የመንግስት ሁሉ ነገር መንግስት የሚያስተላልፋቸውን መልእክቶች እኛ ተቀብለን ተግባራዊ ማድረግ አለብን። አሁን እርቀታችሁን ጠብቁ፣ ታጠቡ፣ እጃችሁን ታጠቡ ስታስነጥሱ እና የታክሲ የትራንስፖርት አጠቃቀማችን ሁሉን ነገር መንግስት ባለው ደረጃ ብንጠቀም
ከዚህ በሽታ ራሳችንን መጠበቅ አድቫንቴጅ ኖረና ቢያስባለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።